እዚህ ቪዲዮ ላይ የምናየው ከፈሳሽ ግፊት ጋር ወይም ደግሞ ከሊኩዊድ ፕሬርስ ጋር የተገናኙ ጥያቄዎች እንዴት መስራት እንችላለን የሚለውን ነው የሚሆነው እዚህ ጋር አንድ ጥያቄ ያለን ጥያቄው ምን የሚለ ምንድን ነው ሲሊንደሪካል ኮንቴይነር ፊልድ ወይዝ ኦይል ቶ ደብዝ ፎርቲ ሴንቲሜትር ይለናል ያ ማለት ምን እያለን ነው አንድ በርሚል ወደ አርባ ሴንቲሜትር ጥልቀት ድረስ ዘይት ስንሞላው ይለናል ከዛ ኢፍ ፕሬር ግዘትድ ኮንቴይነር known to be 2400 pascal ይለናል ያ ማለት ምንድነው እዚህ የሲሊንደሩ መሰረት ላይ ያለው ግፊት ያ ማለት በዘይቱ ክብደት አማካኝነት የሚፈጠረው ግፊት ወደ 2400 ፓስካል ቢሆን ይለናል how ደንስ is the ስለዚህ የዘይቱ እፍጋቱ ምን ያክል ነበረ የሚል ጥያቄ ነው ማለት ነው ስለዚህ እንዴት አድርገን እንሰራለን የሚለውን እናያለን ስለዚህ የመጀመሪያ ስራችን የሚሆነው የተሰጠንን እናወጣለን ማለት ነው ስለዚህ ጥያቄውም እንደሚለን መጀመያ ለምሳሌ ዴብዙ አርባ ሴንቲሜትር እንደሆነ ተሰጥቶነ ማለት ነው ስለዚህ ጊቪኖቻችንን እናወጣለን ስለዚህ ጊቪን ወይም የተሰጠ ልንለው እንችላለን ማለት ነው ስለዚህ የተሰጠም ጊቪን አለ ልንለው እንችላለን ምልክቱን ኤች ወይም ሄት ማለት እንችላለን አ ሴንቲሜትር አ ሴንቲሜትር ማለት ወደ ሜትር ብንቀይር ሁሉንም ነገር ወደ ኤሳ ዩኒት እየቀየርን ብናስቀምጥ ጥሩ ይሆናል ስለዚህ 40 ሴንቲሜትር ማለት ስንት ሜትር ነው የሚሆነው ስለዚህ ማንኛውንም ሴንቲሜትር ወደ ሜትር መቀየር ስንፈልግ ለመቶ ነው የምናካፍለው ስለዚህ አርባ መቶኛ ሜትር ማለት ነው የሚሆነው ስለዚህ 0 በዚህ ምን አጣፋለች ከዛ 4 ለ10 ብታካፍሉ ነው የሚመጣላችሁ ስለዚህ ሜትር ማለት ነው ወይም 40 ሴንቲሜትር ወይም ሜትር መሆኑን ማወቅ እንችላለን ሌላኛው ደግሞ የተሰጠን ተሰጥቶናል ነው ስለዚህ ደግሞ ስንት ነው የተሰጠን ፓስካል ማለት ነው ስለዚህ ፕሬር እዚ ኳለሱ 2400 ፓስካል ብለን እናስቀምጣለን ማለት ነው ሁለቱ ነገሮች ተሰጥተውና ከዚህ በተጨማሪ ያው ግራቪቲውንም አስር ሜትር ፐር ሰከንድ ይለናል ይሄ የታወቀ ስለሆነ ይህንን መጻፍ እንችላለን መተውም እንችላለን ሜትር ፐር ሰከንድ ስኩር ማለት ነው እነዚህ ነገሮች የተሰጡት ከዛ በኋላ እነዚህ ነገሮች መሰረት በማድረግ ምኑ ነው የተጠየቅ ነው የሚለን ደንሲቲ ሁና ነው ሃው ማች ደንሲቲ ወይም ደግሞ እፍጋቱ ነው የተጠየቅ ነው ማለት ነው ስለዚህ ሪኳርዶቻችን ላይ ምን ብለን እናስቀምጣለን ማለት ነው ሪኳርድ ወይም ደግሞ የተጠየቀ ብለን ልንጽፈው እንችላለን ይጠየቅ ነው ማለት ነው ደንሲቲ ተጠይቀናል ስለዚህ ደንሲቲ ደግሞ ምልክቱ ይሄ ነው ደንሲቲ ስንት ነው ሮ እያልን እንጠራታለን ምልክቷል ሮ ወይም ዴንሲቲ ወይም ደግሞ እፍጋት ማለት ነው እፍጋቱ ምን ያክል ነው ተብሎ ነው ማለት ነው ስለዚህ እፍጋቱን እንፈልጋለን ማለት ነው ስለዚህ ይህንን ለማድረግ እንደሚታወቀው ይሄ ሊኩድ ወይም ደግሞ ፈሳሽ መሆኑ ይታወቃል ኦይል ነው እዚጋ እንደምታዩት ኦይል ተብሎ ተሰጠን እዚጋ አዩት እዚጋ መልክቱ ማየት ትችላላችሁ ይሄ ዘይት ነው የበርሚሉን 40 ሴንቲሜትር የሚያክል ጥልቀት እዚጋ ሸፍናል ማለት ወይም እስከ 40 ሴንቲሜትር ድረስ እንደዚህ ተደርጎ የተሞላ ነው ማለት ነው በርሚሉ ውስጥ ስለዚህ በዚህ መሰረት ዴንሲቲውን ወይም ደግሞ የዘይቱን እፍጋት ምን ያክል ነው የሚለው ነገር ማግኘት እንችላለን ወይም ደግሞ ተጠይቀናል ማለት ነው ይሄንን ነው የምንፈልገው ስለዚህ ይሄን ለማድረግ ምንም አይነት ፎርሙላዎች መጠቀም እንችላለን የሚለውን እናያለን አሁን የመጀመሪያ ስራችን የሚሆነው ሶሉሽኖቻችን ወይም ደግሞ መፍትሄው ምን ይመስላል የሚለውን ማየት ነው የሚሆነው ስለዚህ ሶሉሽን ወይም መፍትሄ ብላችሁ ጽፋላችሁ ማለት ነው እዚህ ጋር መፍትሄ ልንለው እንችላለን ን ከዛ በኋላ ምንድነው የምናደርገው ደንሲቲ አሁን እንግዲህ ሁል ጊዜም ቢሆን ሶሉሽን በምናዘጋጅበት ጊዜ ማድረግ ያለብን ነገር ምንድን ነው የተጠየቅነውንና የተሰጡን ነገሮች እንዴት አድርገን ማገናኘት እንችላለን ነው እያለን ያለው ስለዚህ አሁን እዚጋ ካያችሁት ደንሲቲ ተሰጥቶናል አሁን እዚጋ እዩት ሶሪ ደንሲቲ ተጠይቀናል ግራቪቲ ተሰጥቶናል ፕሬር ተሰጥቶናል ሄቱ ተሰጥቶናል እነዚህ ነገሮች ከተሰጡን አሁን እነዚህን ነገሮች ግራቪቲን ፕሬርን ሄትን ደንሲቲን እንዴት አድርገን ማገናኘት እንችላለን የሚለውን ነገር ማየት እንችላለን ማለት ነው ስለዚህ ይህንን ስናደርግ አሁን አጠቃላይ ወይም ደግሞ ፎርሙላ ከመጠቀም ይልቅ በቀጥታ ድራይቭ ብናደረገው የተሻለ ይመጣል ምክንያቱም ፕሬር ብለን ስንነሳ ከዚህ በፊት እንደምታውቁት ፕሬር ማለት ምን ማለት ነበረ ፕሬር ማለት ፎርሱን ለምን ማካፈል ነበረ ብለናል ለኤሪያው ማካፈል ነው ብለናል አደለ ስለዚህ ፕሬር ስንፈልግ ወይም ግፊትን በምንፈልግበት ጊዜ ፎርሱን ለኤሪያ ነው የምናካፈለው በዚህ ጊዜ ደግሞ ፎርሱ በምን ምክንያት የመጣ ነው በክብደቱ ምክንያት የመጣ ነው ወዚህ ጋር ሲሞላ ዘይቱ እኮ እዚህ መጨረሻ ወለ ላይ እዚ ጋር ሚዛን ላይ ብታስቀምጡ ዘይቱን እየጨመራ ስትሄዱ ሚዛኑ እየጨመረ ይሄዳል አይደለ ስለዚህ በዚህ ጊዜ ፎርሱ ማለት ዌት ወይም ደግሞ ክብደቱ መሆኑ ይታወቃል ማለት ነው ስለዚህ ዌት ኦቨር ኤሪያ ማለት ነው ዌት ኦቨር ኤሪያ ካለን ደግሞ ዌት ወይም ደግሞ ክብደት እንሰራ ደግሞ ምን እንደነበረ የምናደርገው ማስ ታይምስ ግራቪቲ ነው አይደለ ዌት ማለት ስለዚህ ማስ ታይምስ ግራቪቲ ኦቨር ኤሪያ አድርገን እንሰራለን ማለት ነው ከዛ ሌላ ጊዜ ደግሞ ምን የሚለን ፎርሙላ ማለት ነው ዴንሲቲን ስንሰራ ደግሞ የምታስታውሱ ከነበረ ዴንሲቲ ማለት ደግሞ ማስን ለቮሊም ስናካፍል የምናገኘው ቁጥር ነው ማስን ለቮሊም ካካፍላችሁት ዴንሲቲ ይሆናል ስለዚህ ማስ ለቮሊም ስናካፍሉ ዴንሲቲ ከሆነ ይህን ሁለቱን ክሪስክሮስ ብናረጋቸው ማስ ማለት እኮ ምን ማለት ነው የአንድ ነገር መጠነቁስ ማለት ዴንሲቲውን በቮሊም ስታባዙ የምታገኙት ቁጥር ነው ስለዚህ ምን ያክል ይዘት እንዳለው ታውቃላችሁ ዴንሲቲ ወይም ፍጋቱን ካወቃችሁ እሱን ሁለቱን ካባዛችሁ ማስ ይሆናል ማለት ነው ስለዚህ እዚ ጋ ያገኘናት ይቺ ማስ ማለት እችኛዋ ማስ ማለት እዚ ያለችዋ ማስ ማለት እችኛዋ ነች ማለት ነው ከላይ ያለችዋ ስለዚህ ፕሬሽራችን ምን መጣ ማለት ነው ባጭሩ ፕሬሽር እዚ ኳልስቱ ማስ ታይምስ ግራቪቲ በማስ ቦታውን ማን እናስ ደንሲቲ ታይምስ ቮሊዩም አይደል ዴንሲቲ ታይምስ ቮሊዩም ታይምስ ግራቪቲ ኦቨር ኤሪያ ስለዚህ ይቺ የመጀመሪያው እቺ ደንስቲ ታይምስ ቮሊዩም ማለት ማስ ነች ከማስ ወይም ከመጠነቁሱ ጋር እኩል ስለሚሆን ከዛ ይሄ መጣለን አሁንም ፈርዘር መሄድ እንችላለን እንደዚህ አይነት ነገሮችን እያሳየዋቸው ያሉት ምንድነው ብዙ ጊዜ ፊዚክስ ውስጥ ያሉ ፎርሙላዎች አንዱ ከአንዱ ጋር ተገናኝ ይገናኛሉ ወይም ደግሞ ተያያዥነት አላቸው ስለዚህ ተያያዥነት ስላላቸው እያንዳንዳቸውን ነገር ብናቃቸው ጥሩ ይሆናል አሁን ቮሊዩም እና ኤሪያ ይገናኛሉ አይገናኙም አሁን ቮሊዩም እና ኤሪያ አሁን ለምሳሌ እዚህ ኤሪያ ታች ያለው ቤዙ ቢሰጣችሁ እዚህ ጋር ለምሳሌ ኤሪያ ተብሎ ቢሰጣችው ይሄኛው ኤሪያ ቢሆን ስለዚህ ይሄ እንደምታውቁት ሄት ነው ስለዚህ ቮሉም ማለት ምን ማለት ነው ቮሉም እዚህ ኳልስቱ ኤሪያ ታይምስ ሄት ነው እኳ አንድ ሲሊንደር እንደዚህ ተሰጥቷችሁ ምናልባት ማትስ ላይ ሊሆን ይችላል እንደዚህ አይነት ሲሊንደር ቢሰጣችሁ ቮሉምን ፈልጉ ብትባሉ ኤሪያውን ወይም ደግሞ እዚህ ውስጥ ያለውን ይሄ መሰረቱ ከታች ክብ ኤሪያ ያለናል ይሄ ውስጥ ላይ ይሄ ማለት ከላይኛው ሰርፌስ ጋር ማለት ነው ልክ እንደ ብርጭቆ እንደሚቀመጥበት ቦታ ማለት ነው ስለዚህ የእሱ ኤሪያ ቢሰጣችሁ የእሱን ኤሪያ በሄቱ ብታባዙት የምታገኙት ቮሊውምን ነው ማለት ነው ስለዚህ እና ኤሪያ ይገናኛሉ ማለት ነው ሁለቱ ስለዚህ እዚች ጋር ምንላለሁ ማለት ነው ዴንሲቲ ታይምስ ብዬ በቮሊዩም ቦታ ማንን አስገባለሁ ቮሊዩም ማለት ኤሪያ ታይምስ ሄት ኤሪያ ሲባዛ በሄት ማለት ነው ቮሊዩም ከዛ ታይምስ ግራቪቲ ነበረችን ግራቪቲ ሲካፈል ለኤሪያ ማለት ነው እዚጋ በደንብ ተመልከቱት ስለዚህ ይህንን አጠቃላይ ዚደረሰን ከዛ በኋላ ላይም ኤሪያ ታችም ኤሪያ አለኝ ስለዚህ ይሄ ሁለቱ ምንም ይችላል ማለት ነው ይሄን ኛው ፓርት መጣፋት አይችሉም ይችላሉ አይደለም ምክንያቱም ተመሳሳይ ቁጥሮች ናቸው ይሄና ይሄ ቁጥሮች ይጣፋሉ መጨረሻ ላይ ፕሬዥርን ስንጠየቅ ምን ብለን መስራት እንችላለን ማለት ነው ፕሬዥር እዚህ ኳለስቱ ምን ይሆናል ማለት ነው ዴንሲቲ ታይምስ ሄይት ታይምስ ግራቪቲ ብቻ ቀራ ማለት ነው አያችሁት ሶስቷ ነገር ብቻ ቀረችም ማለት ነው ስለዚህ ይህንን ምናልባትም እዚሁ ፊዚክስ ላይ ቪዲዮ ስታዩ አይታችሁት ይሆናል እንዴት ድራይቭ እንደተደረገ ወይም ደግሞ ስለ ሊኩዊድ ወይም ፈሳሽ በሚሰጣችሁበት ጊዜ ፕሬር ፈልጉ ስትባሉ የፈሳሹን እፍጋት ወይም ደንሲቲውን በሄቱ ወይም በቁመቱ ባለው ቁመትና በግራቪቲ ስታባዙ የምታገኙት ነገር ፕሬር መሆኑን እናውቃለን ማለት ነው ስለዚህ ይሄው እንደምታዩት ደግሞ እንደት እንደመጣ አየን ምክንያቱም ፕሬር ከፎርስ እና ከኤሪያ ጋር የሚገናኝ ነገር ነበረ ከዛ ፎርስን ወደ ወይት ቀየርን ከዛ ወይት ስናደርግ ደግሞ ወደ ማስ ማስ ደግሞ ከደንሲቲና ከቮሊዩም ጋር ይገናኝ ነበር ቮሊዩም እራሱ ደግሞ ከኤሪያና ከሄት ጋር ይገናኝ ነበር ስለዚህ በዚህ መሰረት ድራይቭ አርገን ብናመጣ የመጨረሻን ፎርሙላ ማግኘት እንችላለን ስለዚህ ከዚህ በኋላ ከፈለጋችሁ ይህንን ፎርሙላ ትጠቅማችሁ መስራት ትችላላችሁ ካልሆነ ደግሞ ከፎርስ ከዚህ ተነስታችሁ በራሳችሁ ድራይቭ ማድረግ ትችላላችሁ ማለት ነው ፎርሙላውን ስለዚህ አሁን ሶስቱ ነገሮች ተሰጥተውናል አሁን እንግዲህ የተጠየቅነው ነው ምንድን ነው አሁን እዚጋ ካያሽት አንድ ሁለት ሶስት አራት ነገሮች አሉኝ አይደለ አንድ ፎርሙላ ላይ አራት ፓራሜትር እንላቸዋለን ወይም ቫሪያብል ወይም ተለዋዋጭ እንላቸዋለን ከአራቱ ተለዋዋጮች ውስጥ ሶስቱ ከተሰጠ አንዱ ማግኘት እንችላለን ስለዚህ ከነዚህ ውስጥ ምንምን ተሰጥቶናል አሁን የተሰጥቶንን ምልክት እናደርግባቸው አሁን ምልክት ብናደርግባቸው ማን ተሰጥቶናል ሄት ተሰጥቶናል አለ ሄት እዚጋ ተሰጥቶናል ስለዚህ ሄት ተሰጥቷል እሺ ከዛ ግራቪቲ ተሰጥቷል ይሄው ግራቪቲ እዚጋ ያለን ተሰጥቶናል ከዚህ በተጨማሪ ደግሞ ማን ተሰጥቶናል ፕሬር ተሰጥቶናል ጋር ካያችሁት ስለዚህ ፕሬር ተሰጥቶናል ማለት ነው ያልተሰጠ ነው የተጠየቅ ነው ማንን ብቻ ነው ሮን ብቻ ወይም ደግሞ ደንሲቲን ብቻ የተጠየቅ ነው ማለት ነው ስለዚህ ደንሲቲ ስንጠየቅ ከነዚህ ውስጥ ምን ማድረግ እንችላለን ማለት ነው ይችን ፎርሙላ በመጠቀም በቀጥታ መስራት እንችላለን አሁን ይህንን እናደርግ አሁን ፕሬራችን ፕሬር ኢዚኳልስቱ ሮ ች ጂ ነው የነበረው ስለዚህ ደንሲቲ ብቻው እንዲቀር ይህን ለማናካፍላለሁ ለችጂ ይህንንም ይሄ ለኤችጂ ካካፈሉ ግንንም ለኤችጂ አካፍላሉ ማለት ነው ስለዚህ ለሄት እና ለግራቪቲ ሳካፍል ደንሲቲ ብቻ አንተቀራለሽ ሄት በሄት ይጣፋል ግራቪቲ በግራቪቲ ይጣፋልና ለዚህ ጋር ከዛ መጥቻሽ ደንሲቲ ብቻ አቀራች ስለዚህ ደንሲቲ እዚህ ኳልስቱ ምን ይሆናል ማለት ነው ፕሬሽር ሲካፈል ለምን ይቀራል ማለት ነው ለኤች ታይምስ ጂ ስለዚህ ምን ማድረግ እንችላለን ማለት ነው ቀጥታ ቁጥሩን ማስገባት እንችላለን እዚህ ጋር በደንብ ማይት ያለባችሁ ፕሬሽር በምንድን ነው ይመጣልን ፕሬር በፓስካል ያ ማለት ሳ ዩኒቱ ፓስካል ነው ትክክል ነው እዚጋ ፕሬሩ ከዛ በኋላ ደግሞ ሄቱን ደግሞ በሳ ዩኒት በሜትር አስቀምጠናል የሌንግዝ ወይም የሄት መለኪያ ሳ ዩኒቱ ሜትር ስለሆነ እሱንም በሜትር አስቀምጠናል ችግር የለውም ግራቪቲንም ካያችሁት በሳ ዩኒት ነው በሜትር ፐርሰንድ ስኩር ነው ስለዚህ ሁሉም በሳ ዩኒት ስለሆነ መጨረሻ ላይ ደንሲቲም ሲመጣልን በሳ ዩኒት ይመጣል ማለት ነው ስለዚህ የደንሲቲም ሳ ዩኒቱ ምን ሆነ ማለት ነው ኪሎግራም ፐር ሜትር ኪዩብ ማለት ነው ስለዚህ ይህንን ኪሎግራም ፐር ሜትር የሚለው ነገር ከመጣልን በኋላ ቁጥሮቹን በማስገባት መስራት እንችላለን ማለት ነው ስለዚህ ምን ይሆናል ማለት ነው ፕሬሽራችን 2400 አለ ስለዚህ መቶ ሲካፈል ሄቱ ደግሞ ስንት ነው የተሰጠን 0.4 ሜትር አለን ከዛ ሲባዛ ግራቢቱ ደግሞ ስንት ነው የሚለን 10 ሜትር ፐር ስኩዌር ነው ስለዚህ እነዚህን ቁጥሮች ከሰራናቸው በኋላ ደንስቲያችን ማግኘት እንችላለን ማለት ነው ይህንን አሁን ለመስራት እንዲቀለል መጀመሪያ 04 እና 10 እናባዛ 04 ማለት አራት አስረኛ ማለት ነው ስለዚህ አራት አስረኛ ማለት ስለሆነ ምን ማድረግ እንችላለን ማለት ነው ማለት አራት አስረኛ ሲባዛ ከዛ በአስር እናባዛዋለን ያ ማለት እና ስለሚጣፋ መጨረሻ ላይ አራት ብቻ ማለት ነው ስለዚህ ይሄ ማለት ምንድነው ደንሲቲ ማለት 24መቶ ሲካፈል ለአራት ይመጣል ማለት ነው ይህን ስንሰራ ደግሞ ምን ማድረግ እንችላለን አሁን ከ መቶ ላይ የመጨረሻዎችን ሁለቱን ዜሮን ተዋቸውና 24 እናካፍል 24 ለ ብታካፍሉ ስንት ነው የምታገኙት መቶ ስለዚህ ምን ነው ይሄ ስንት አሁን ዩኒቱ ምንድነው መቶ ካልም በኋላ የፍጋት ወይም ደግሞ ዩኒት ደግሞ እዚህ ጋር ነው ስለዚህ ኪሎግራም ፐር ሜትር ኪዩብድ ብለን እናስቀምጣለን ማለት ነው ስለዚህ መጨረሻ ላይ መልሳችን ይሄ ይሆና ማለት ነው ስለዚህ ይሄንን ምን ማድረግ እንችላለን መልስ ወይም ደግሞ አንሰር ብለን ልናስቀምጠው እንችላለን ማለት ነው ስለዚህ መጨረሻ ላይ መልሱን በዚህ ሁኔታ ማግኘት እንችላለን ማለት ነው ስለዚህ በዋናነት እዚህ ቪዲዮ ላይ ያየ ነው ምንድነው ማለት ነው የፈሳሽ ፕሬር እፍጋት ሄት ግራቪቲ እንደዚህ እንደዚህ አይነት ነገሮች ሲሰጧችሁና ምናልባትም ከፈሳሹ ፕሬር ወይም ከፈሳሹ ግፊት ጋር በተገናኘ የተለያየ ፎርሙላ ስትጠየቁ ወይም ጥያቄ ስትጠየቁ ይችን ፎርሙላ መጠቀም እንችላለን ያ ማለት ሮ ኳልስቱ ወይም ደግሞ ፕሬር ኳልስቱ ሮ ታይምስ ሄ ታይምስ ግራቪቲ ስለዚህ እዚ ጋር ካያችሁት ይሄ የመጀመሪያው ይሄ ፕሬር መሆኑን መርሳት የለባችሁም ስለዚህ ይሄ ፕሬር ወይም ግፊት ነው ይሄ ግፊት ማለት እንችላለን ይሄኛው ሮ የምንላቷ ፓርት ደግሞ ይች ደግሞ እፍጋት ናት ስለዚህ እፍጋት ወይም ደግሞ ምንድነች ማለት ነው እፍጋት ወይም ደንሲቲ ነች ይሄኛው ፓርት ደግሞ ሄት ነው ወይም ደግሞ ቁመቱ ይሆናል ማለት ነው ቁመቱ ደግሞ የመሬት ስበት ነው ስለዚህ የመሬት ስበት ግራቪቲ እያልን የምንጠራው ነገር ይመጣ ማለት ነው ስለዚህ ምን ቢሆን ይችኛውን ፎርሙላ በመጠቀም በየትኛውም ጊዜ ፕሬር ወይም የፈሳሽ ፕሬር ስጠየቁ ፕሬር ዚኳል ሮ ታይምስ ሄት ታይምስ ግራቪቲ ብላችሁ ይችን ፎርሙላ በመጠቀም ከአራቱ ሶስቱ ከተሰጣችሁ አንዱ ማግኘት እንደምትችሉ በደንብ አይተናል ማለት ነው ስለዚህ የዛሬው ቪዲዮ ይህንን ይመስላል ሰላም ቆዩ